የአዳም ስድስት ሚስጥረ ጥበባትና የክብር ቃዎች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬ አዲስ በሆነ ርዕሰ ጉዳይ ወደ እናንተ መጥተናል። አዳም ፈጣሪን በድሎ ወደ ምድር ከተጣለ በኋላ ሰማይና ምድርን በተፈቀደለት ልክ አስተባብሮ የሚገዛበት ጥበብ ነበረው። ሀገራችን ቅድስት ሀገር ኢትዮጵያም ለዘመናት ይህንን ጥበብ ስትጠቀምበት በሊቃውንቶቿም ስታስጠብቅ ኖራለች። ታዲያ ሰማያትን ከምድር የሰውን ልጅ ከመላእክት ለዘመናት ያዋሃደውን ታላቅ የጥበብ ምስጢር እነሆ እንደሚከተለው አቅርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አዳም አትብላ የተባለውን ዕፅ በልቶ ከገነት በወጣ ወቅት የመልአኩ ቅዱስ ገብርኤልና ሌሎች መላእክት ከገነት ይዘውት እንደተመለሱ ሐዘኑንና ትካዜውን ያስረሳለታል ብለው ያሰቡት ቦታ ማለትም የአዳም ርስት ቦታ አስቀምጠውታል። ታዲያ የአዳምን የዋህነት ባህሪውን ተረድቶ ሳጥናኤል በቀላሉ እንደረታው ቅዱሳን መላእክት ስለተረዱ ድል የሚነሳበትን የምድራዊ ሰማያዊና የሰማያተ ሰማያትን ጥበቦች አስተምረውታል። አዳምም ይህንን ከቅዱሳን መላእክት የተማረውን ትምህርት በድንጋይ ላይ ጽፎ በርስት ቦታው ላይ አስቀምጦታል። የአዳም ልጆች የሆኑት ኢትዮጵያውያንም መንግስታቸውን እንዴት ስድስቱን ምስጢረ ጥበባትን ተጠቅመው መግዛት እንዳለባቸው ከአዳም አባታቸው የተማሩትን ምስጢራት ጠብቀው በመኖራቸው በዘመናቸው ኃያላን ሆነው አልፈዋል። ታዲያ አዳም ክብሩን የሚመልስበትን ስድስቱን ምስጢረ ጥበባትን ብቻ ሳይሆን የተማረው እነዚህን ጥበባት የሚያዋህድበት ወይንም የሚያሰራበት ስድስት የክብር ዕቃዎችን ይዞ ከገነት መጥቷል። በመጀመሪያ ስድስቱን ምስጢረ ጥበባት ስንመለከት የሚከተለውን ይመስላሉ። አንደኛ ስም፣ ሁለተኛ በረከት፣ ሶስተኛ ኃይል፣ አራተኛ ስልጣን፣ አምስተኛ ህብረት፣ ስድስተኛ ጥበብ ናቸው። አንደኛ ስም። በመጀመሪያ ደረጃ የተቀመጠው ምስጢራዊ ጥበብ ስም ነው። ሰው በስሙ እጅግ የከበረ ቢሆን በእነዚሁ በከበረው ስሙ የሚፈልገውን ማከናወን ይችላል። ምክንያቱም አስቀድሞ የከበረው ስሙ ከሱ በፊት እየተገኘ ሁሉን ያደርግለታል። በኢትዮጵያ ሊቃውንት አባባል ስም ሕይወት ነው የሚባለው የሰው ልጅ በስሙ ብቻ አጋንንትን ያባራል፣ እድሉን ያስተካክላል፣ ሕይወቱን ጠብቆና አስጠብቆ ይኖራል። ሲፈጠርም ጀምሮ በሰማይ በወርቅ መዝገብ ስለሚጻፍ ከስሙ ጋር ተስተባብራ እድሉም ትሰጠዋለች። በሕይወቱ የሚያጋጥሙት በጎም ይሁን ክፉ ገጠመኞች በሙሉ ከስሙ ጋር የተሳሰሩ ናቸው። ስምን መልአክ ያወጣዋል እንዲሉ እኛ ከመክበራችን በፊት ቀድሞ የሚከበረው ስማችን ነው። እኛ ሄደን ድል ከማድረጋችን አስቀድሞ ድል የሚያደርገው ስማችን ነው። በተጨማሪም ተፈጥሯዊ የሆነውን ባህሪያችንንና ከየትኞቹ መላእክት ጋር አስተሳሰባችን ህብረት እንዳለው መረዳት የምንችለው በስማችን ነው። በሰሜኑ ክፍል ዛሬም ድረስ አለ፣ ለመውለድ ከሚጨነቁት በላይ ስም ለማውጣት የሚጨነቁት ይበልጣል። ሰው ስምህን በጠራው ቁጥር እድልህን እያሳመረልህ ነው ወይንም እያበላሸብህ ነው። አብዛኞቹ ብዙ ስም ያላቸው ሰዎች የአጋንንት መጫወቻ የሚሆኑት በዚሁ አማካኝነት ነው። ሁለተኛ በረከት። ሁለተኛው በረከት ተብሎ የተሰየመው ምስጢረ ጥበብ ነው። እኛ የሰው ልጆች በስጋችን ብቻ ሳይሆን በነፍሳችንም በረከትን እናገኛለን። በስጋችን የምናገኛቸው በረከቶች ቁሳዊ የሆኑት ሀብትን፣ ንብረቶቻችንን ሲሆን በነፍሳችን የምናገኘው በረከት ደግሞ በምድራዊ ሰማያት በገነት በሰማያተ ሰማያት ደግሞ በመንግስተ ሰማያት ገብቶ የሚያገኘው የደስታ ህይወት ሲሆን በዚህች ምድር ደግሞ እያለ የሚኖረው ውስጣዊ የሆኑ ሀብቶቹ ናቸው። እነዚህም ጤና፣ ትህትና፣ ፍቅር፣ ሰላም፣ ተስፋና እርጋታ የመሳሰሉት ናቸው። ይህን ቀለል ባለ አንደበት ለመረዳት ሰው ከእሱ በላይ በስጋም በነብስም ለከበረ ፍጥረት ራሱን ያስገዛል፣ ሐሳቡንም ከመቀበል ባለፈም ይገዙለታል። ይህም ያለው ማማሩ ወደሚለው ጥግ ያደርሰናል። ከአዳም በኋላ የነበሩት ኢትዮጵያውያን ነገስታት ህዝቡ እንደ ችሎታውና እንደ ስራ መስኩ ቁሳዊውን ሀብትና ንብረት በጥረታቸው እንዲያፈሩ ሲያደርጉ፣ ቅዱሳን አባቶች በበኩላቸው መንፈሳዊውን በረከት በህዝቡ ላይ ያመጡ ነበር። ህዝቡም እነዚህን ስጋዊና መንፈሳዊ በረከቶቹን አንድ ላይ በማጣመር በኢኮኖሚ ወይንም በበረከት የበለጸገች ሀገርን ገንብተዋል። ታዲያ ቁሳዊ ሀብታችን ዘለቄታዊ እድገት እንዲኖረው ብሎም ባለን ሀብትም ደስተኛ ለመሆን መንፈሳዊ በረከት ያስፈልገናል። ይህ የሚሆነው ደግሞ ቁሳዊ ሀብታችን ከመንፈሳዊ ሀብታችን ጋር ግንኙነት ሲኖረው ነው። ይህ የበረከት ጥበብ
አሁን ኢኮኖሚ ብለን የምንጠራው ነው። ሶስተኛው ኃይል። አባታችን አዳም በድሎ ወደዚህች ምድር ዳግም ከመመለሱ አስቀድሞ በአራት ምድብ የተከፈሉት 12ቱ ምድራዊ ሰማያት ገዥና አስተዳዳሪም ስለነበር የገዥነት ኃይል አብሮ ተሰጥቶት ነበር። ቢሆንም የኋላ ኋላ እግዚአብሔርን አሳዝኖ የገዥነት ክብሩን አጥቶ ወደ ምድር ሲመለስ ቅዱሳን መላእክት በምድር ላይ ለሚኖር ልጆቹ ይጠቅመው ዘንድ ለምድር ፍጥረታት የሚያገለግል የኃይል ጥበብ አስተምረውታል። ይህ ጥበብ በምድር ላይ የሚገኙ ማንኛውንም አይነት ፍጥሯን ክፉ መናፍስትን ጨምሮ ለማንበርከክ የሚያስችል ኃይል ነው። ሰው ከእርሱ በላይ ለሆነ ኃይል እንደሚገዛ እንዲሁም ሀገራትም የላቀ ኃይል ላለው መንግስት ይንበረከካሉ። የጥንቷ ኢትዮጵያ የገዥነት ኃይልም ከዚህ የመነጨ ነው። ይህ የኃይል ጥበብ በዚህ በእኛ ጊዜ መከላከያ ወይንም ሚሊተሪ የምንለው ነው። በዚህ ዘመን የሚኖረው ትውልድ በኃይል የበላይነቱን ለመያዝ እጅግ የረቀቀ የጦር መሳሪያዎችን የሚጠቀም ሲሆን፣ ጥንት የነበሩ አባቶቻችን ደግሞ በዘመናቸው የበላይነትን መያዝ የቻሉት በምድራዊና በሰማየ ሰማያት ከሚገኙ ቅዱሳን መላእክት ጋር ህብረት በመፍጠራቸው ነው። ከጠላት ጋር ውጊያ በገጠሙም ጊዜ ቅዱሳን መላእክት በግልጽም ሆነ በስውር አብረዋቸው በመሰለፍ ጠላትን ድል ይነሱላቸው ነበር። አራተኛው ስልጣን። አባታችን አዳም የገዥነት ክብሩን ይዞ የተወለደ ሲሆን በምድራዊ ሰማያት የሚገኙትን 12ቱን ሰማያትና በውስጣቸው የሚገኙትን ፍጥረታት ይገዛና ያስተዳድር ነበር። ታዲያ በእነዚህ ሰማያት የሚገኙ ፍጥረታት ተገዥነታቸውን ለማሳየት አዳም በነበረበት ገነት በመመላለስ ይሰግዱለት ነበር። ኋላ ግን አዳም የገዥነት ክብሩን ከምድራዊ ሰማያት ላይ ቢነፈግም ቅዱሳን መላእክት የገዥነት ክብሩን የሚያገኝበትን ምስጢር አስተምረውታል። አዳምም ይህንን ጥበብ ርስት ተደርጋ ለተሰጠችው ምድር ህዝቦች አስተምሯቸዋል። እነዚህ ህዝቦች የቀደሙት ኢትዮጵያውያን ናቸው። ኢትዮጵያውያን በእነዚህ ምስጢራተ ጥበባት ጸንተው በመቆየታቸው የገዥነት ክብራቸውን እስከ ሁለተኛው መቶ ክፍለ ዘመን ድረስ አስጠብቀው ቢቆዩም ከዛ በኋላ የመጣው ትውልድ ግን እነዚህን ጥበባት ንቀው ምዕራባውያንን የስማዚያ ወገኖች ባሳዩአቸው መንገድ በመጓዛቸው የውርደትን ካባ ተከናንበን የድህነት ጭራ ስር ተገኝተናል። አምስተኛው ህብረት። አዳም ከተፈጠረ ጊዜ አንስቶ ከቅዱሳን መላእክት ጋር መልካም የሆነ የወንድማማችነት ህብረት ነበረው። በዚህም የተነሳ የቅርብ ወዳጁ በሆነው በመልአኩ በቅዱስ ገብርኤል አማካኝነት ወደ ገነት ተሸጋግሮ ምድራዊ ሰማያትን ይገዛ ነበር። በኋላም አምላክን በድሎ ወደ ምድር በመጣ ጊዜ ቅዱሳን መላእክትም አልተለዩትም። ይልቁንስ የምድራዊና የሰማየ ሰማያትን ጥበብ አስተምረው የኢትዮጵያን ምድር መጽናኛ እንድትሆነው ሰጥተውታል። ከዚህም በኋላ ቢሆን ስድስቱን ምስጢረ ጥበባትና ስድስቱን የክብር ዕቃዎች ሰጥተውት የገዥነት ክብሩን መልሰውለታል። ይህ ሁሉ ሊሆን የቻለው ታዲያ አዳም ከቅዱሳኑ ጋር በፈጠረው ህብረት መሆኑን የተረዱት ጥንታውያን አባቶቻችን ከተለያዩ ሰማያዊ መላእክት፣ ሰማዕታት፣ ቅዱሳን ሐዋርያት አባቶች ጋር በፈጠሩት ህብረት አማካኝነት የገዥነት ክብራቸውን ጠብቀው የኢትዮጵያን ግዛት አስፋፍተዋል። ይህ የህብረት ምስጢረ ጥበብ አሁን በዚህ ዘመን ዲፕሎማሲ የምንለው ነው። ስድስተኛ ጥበብ። ይህ የመጨረሻው ጥበብ ከላይ የዘረዘርናቸው ምስጢረ ጥበባት በግለሰባዊ ህይወታችን፣ በንግድ ድርጅታችን ብሎም በሀገር ደረጃ እንዴት ተጠቅመን የገዥነት ኃይላችንን እንደምናገኝ የምንረዳበት ዋነኛው ምሰሶ ነው። ይህ ጥበብ ተብሎ የተጠቀሰው በዚህ ዘመን ቴክኖሎጂ የምንለው ነው። እነዚህ ስድስት ምስጢረ ጥበባትን የምንጠቀምባቸው ሌሎች ስድስት የአዳም የክብር ዕቃዎች ይገኛሉ። በክፍል ሁለት መርሃ ግብራችን የምንዳስሰው ይሆናል። ስድስቱ ምስጢረ ጥበባትና ስድስቱ የክብር ዕቃዎች በአንድ ሲዋሃዱ ዳግም የዚህች ምድር ትንሣኤ ይሆናል። የገዥነት ክብሯም ይመለሳል። ኢትዮጵያም የምትጠብቀው ጊዜ ይህ ጥበብና ክብር እስኪዋሃድላት ነው። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ አሃዱ።